اسمي دكتور احمد بابو بابش غبنا يناتوچنا حصانات هوسپيتال يماصنا تنس حكيم انشرتو مالت نات تنس ميرغز بغزي لجو يميشانو شنت سيتراقم يميمطاو يفساش متن بمحصن است يالله يفساش متن نو يي انشرتو يبالا انشرتو لجو اندلب اندينكساكس اكالچو بدن بنيتنكرو اكتيف انديونو كمستتو بتچماري ينشرتو براسو يسامبا ادغتن እና የአንጀት እርገትን በትክክል እንዲሄዱ በማድረግ ከተወለደ በኋላ የህይወት ሂደት እንዲኖረው ይጠቅማል። ስለዚህ የእንሽርቷ መቀነስ በልጁ ላይ የተለያየ ተጽዕኖ ያስከትላል ማለት ነው። ለምሳሌ የእንሽርቷ ያነሰው ከ24 ሳምንት በፊት ከሆነ ይሄ ማለት የሳምባው በደንብ ሳይበስል ሳይጠነክር የሚከሰትበት ጊዜ ስለሆነ ሳምባው በደንብ የማያድግና ሃይፖፕላስቲክ ወይም ያላደገ ስለሚሆን እንደተወለደ ወዲያው ነው የምናጠው ማለት ነው። ከዛ በኋላ ባለው ጊዜ የሚከሰተው የተለያየ ተጽዕኖ ይኖራል። ለምሳሌ ልጅ እንደልብ ማዋኘት አለበት ብለናል አይደለም? ይሄ ልጅ እንደልብ ማይዋኝ ከሆነ የሆነ ቦታ ላይ ብቻ ስታክ አድርጎ በሚቆይበት ጊዜ ፕሬሸር የሆነ ኢፌክት በልጁ ላይ ተጽዕኖ ያሳድርበታል። ስለዚህ የተለያየ የአካል ችግሮች ላይ ኮንትራክቸር ዴቨሎፕ ሊያደርግ ይችላል። የሆነ ቦታ ላይ ብቻ ተቀምጦ ለረጅም ጊዜ ስለሚቆይ በዛ ምክንያት ፕሬሸር ኢፌክቱ የሚያመጣበት የአካል ችግር ያመጣል ማለት ነው። ከዚህ በተጨማሪ የእንግዲህ ልጁ ይሄ ኢንሹርቶ በጣም ሲያንስ ባለው እጥብት የሚባለው በልጁና በእናትየት ማህፀን መካከል ቅርብ ይሆንና ልጁ በተንቀሳቀሰ ጊዜ በቀላሉ ኮምፕረስ ይሆንና ወደ ልጁ የሚደርሰውን ምግብ እንዲቋረጥ በማድረግ ውስጥ እንዲጠፋብ ሊያደርግ ይችላል ማለት ነው። ስለዚህ የኢንሹርቷ ማነስ ለልጁ አደገኛ ሁኔታ ነው ማለት ነው። የኢንሹርቷ ለማነስ ምክንያት የሆኑ ነገሮች በሶስት ከፍለን ነው የምናያቸው። አንደኛው ታሊ አንድ እናት የልብ በሽተኛ ከሆነች ሪስፓራቶሪ ችግር ያለባት ከሆነች ወይም ደግሞ ተደጋጋሚ የሆነ ማስመለስ ምናምን ካላት እነዚህ ሰዎች ብዙ ጊዜ ማህፀንን በደም ፐርፊውዝ ወይም ብለድ ሳፕላይ ማድረግ አይችሉም። ልጁን በደም ባይመገብም በዚህ ምክንያት በደም ባይሸናም ሰው ኢንሹርቷ ያንሳል ማለት ነው። ስለዚህ ይሄ ምንድነው በእናት ምክንያት የሚመጣ ኢንሹርቷ ማነስ ነው። ይሄ ግን ኮመን ምክንያት አይደለም። ቀጣይ የሚሆነው ምንድነው እናትየት ምንም እንኳን በቂ የሆነ ምግብና ደም አቅርቦት ቢኖራትም እንግዲህ ልጁ በተለያየ ምክንያት ስራውን መስራት ባለመቻሉ ወደ ልጁ የሚሄደው የምግብና የደም ምጥረት ችግር ስለሚኖር ወይም አቅሙ ስለሚያንስ ልጁ በደም አይመገብም በደም ሽንቱን አይሸናም ዘን ኢንሹርቷ ያንሳል ማለት ነው። በአብዛኛው የሚከሰትና በአልትራሳውንድ ምርመራ ብዙ ጊዜ ዲቴክት ለማድረግ ወይ ለመለየት ጥረት የምናደርገው አንዱ የኢንሹርቷ ማነስ ምክንያት ነው። ሌላኛው ደግሞ በልጁ ምክንያት እንኳን እናትየት በቂ ምግብ አቅርባ በቂ ደም አቅርቦት ኑሯት ግን እንግዲህ ልጁ ራሱ ደም በደም በበቂ ሁኔታ ለልጁ ያደረሰ ቢሆንም የልጁ የተለያየ አካላት ችግር በዋነኝነት ደግሞ የኩላሊት ችግር ያለበት ይሆንና ወይም ደግሞ ከኩላሊት ጀምሮ እስከ ሽንት መሽኛው ድረስ ባሉ ችግሮች ምክንያት የኢንሹርቷው በበቂ ሁኔታ ላይኖር ይችላል ማለት ነው። ስለዚህ ያፈጣጠር ችግር ያላቸው ልጆች ላይ የሚከስተት የኢንሹርቷ ማነስ ሊኖር ይችላል ማለት ነው። ህክምናው እንግዲህ ኢንሹርቷውን ለመጨመር የምናደርጋቸው አማራጮች ዝቅተኛ ናቸው። እንደሚከሰቱበት የጊዜ ሁኔታም የተለያየ ነው የሚሆነው። ለምሳሌ ይሄ ነገር እንደነገርኩሽ ከ24 ሳምንት በፊት ከተከሰተ ሳምባው ስለማያድግልን ግዝናው ብናቋርጥ የተሻለ ነው የሚሆነው። በዩትሮ ፕላሴንታል ኢንሰፊሸንሲ ምክንያት ያለው ሲሆን ግን ህክምናው ዳይሬክትሊ ችግሩን 100% ማከም ስለማንችል ተከታተለን መቼ የሚወለድበትን ጊዜ እንወስን የሚለው ነው ትልቁ ጉዳይ የሚሆነው ማለት ነው። ሁሉም እናት ፕሮፐር የሆነ ወይም ደግሞ ስኬጁል ወደ ሆነው ሩቲን የሆነ አንቲናታል ፎሎ አፕ ወይም የእናቶች ክትትል ውስጥ ከገባ ይሄን ችግር ሐኪም በቀላሉ መለየት ይችላል። ምን ማድረግ አለብኝ፣ የት ትራንስፈር ላርጋት፣ የት ላዋልዳት ወይም እርግዝናው ይቀጥል አይቀጥል የሚለውን ነገር በትክክል ለመነጋገር ይጠቅመናል ማለት ነው።